በዚህ ቪዲዮ ላይ ለአካባቢያችን ለምን ማሰብ ወይም መጨነቅ እንዳለብን እናያለን አካባቢ በእንግሊዝኛ ኤንቫይሮንመንት ይባላል እናም የላኛው ጥያቄ ወደ እንግሊዝኛ ሲተረጎም ዋይ ሹ ዊ አር ነው ምድር ወይንም እርት ከፕላኔቶቹ ሁሉ ድንቅ ናት ምክንያቱም እኛ እስከምናውቀው ድረስ ህይወት የሚገኘው በምድር ላይ ብቻ ነው ምድርን ድንቅ የሚያደርጓት አንዳንድ ምሳሌዎች እኒ በምድር ላይ ትላልቅ ባህሮች ይገኛሉ እነዚህ ባህሮች ውስጥ ደግሞ በጣም እጅግ በጣም የሚደንቁ የተለያዩ እንስሶች ይገኙበታል የምድር መሬት ላይ ደግሞ የተለያዩ ትላልቅ የሆኑ እንስሶች እንደ ዝሆን ይገኛሉ ጥቅጥቅ ያሉ ጫካዎች ይገኛሉ በተጨማሪ ደግሞ አይናችን ማየት የማይችሏቸው እጅግ በጣም ብዙ የሆኑ የአንድ ህዋስ ኦርጋኒዝሞች ወይም ሲንግል ሴል ኦርጋኒዝምስ በምድር ዙሪያ ይገኛሉ ለእኛ ለሰዎች ደግሞ ለዕለት ተዕለት ኑሯችን የሚያስፈልገንን ሁሉ ከምድር እናገኛለን አይደለም እንዴ የምንተነፍሰውን አየር የምንበላው ምግብ ቤት የመስሪያ ቁሳቁሶች ኃይል ማመንጫ የሚሆኑ ማዕድናትን የመሳሰሉት የተወሰኑ ምሳሌዎች ናቸው ስለዚህ የእኛን ህይወት ያቃለለልን ኢንቫይሮንመንቱ ነው ወይንም አካባቢያችን ነው ታዲያ ኢንቫይሮንመንት ምን ማለት ነው በአጭሩ ኢንቫይሮንመንት በአካባቢያችን ወይንም በዙሪያችን የሚገኙትን ህይወት ያላቸው እና ህይወት የሌላቸውን ነገሮችን ያካትታል ወይንም በአንድ ህይወት ያለው ነገር ላይ ተጽዕኖ ሊያሳድሩ የሚችሉ በዙሪያው ያሉ ነገሮች ሁሉ በእንግሊዝኛ ደግሞ ኤቭሪቲንግ ን ዲ ኦፍ ኦርጋኒዝም ዳክ ፖስብሊ ኢንፍሉንስት ማለት ተጽዕኖ ማለት ነው እስቲ ይህን ፎቶ እንመልከት እዚ ጋ የምታዩት አንድ አሳ ነባሪ ከውሃ ውስጥ ዘሎ ሲወጣ ነው የዚህ የአሳ ነባሪው ኢንቫይሮንመንት ምን ምን የሚያካትት ይመስላቸዋል አሳ አየር ነው የሚተነፍሰው ስለዚህ ምድር ላይ ያለው አየር አንደኛው የአሳ ነባሪው ነው አሳ ነባሪው ውሃ ውስጥ ወይንም ባህር ውስጥ ነው የሚኖረው ስለዚህ ባህር ሌላው ኤንቫይሮንመንቱ ነው አሳ ነባሪ የሚበላው አሳዎች ናቸው ባህር ውስጥ የሚገኙት አሳዎች ስለዚህ የሚበላው ምግብ ወይም አሳዎቹ በኤንቫይሮንመንት ውስጥ ይገኛሉ ይሄ ፎቶ ቀን ላይ ስተወስደ ደግሞ የፀሐይ ብርሃን አለ የፀሐይ ብርሃንም አሳ አነባሪው ላይ ተጽዕኖ ስላለው የፀሐይ ብርሃንም ኤንቫይሮንመንት ውስጥ ይገኛል አንዳንዴ ስለ ኤንቫይሮንመንትም ስናወራ ወሰን ልንመድብለት እንችላለን ለምሳሌ የዚህ ሰባተኛ ክፍል ኤንቫይሮንመንት ምን ይመስላል ልትባሉ ትችላላችሁ በዚህ ጊዜ ላይ ስለ ክፍሉ ብቻ ነው የምናወራው ከክፍሉ ውጪ አይደለም ስለዚህ ተማሪዎች አሉ ደብተሮች አሉ ዴስኮች አሉ ግርግዳው አለ ግርግዳው ላይ ያሉ የመማሪያ ስዕሎች አሉ እነዚህ የክፍሉ ኢንቫይሮንመንት ናቸው የዚህ አርሶ አደር ምን ምን የሚያካትት ይመስላቸዋል ቪዲዮን እዚህ ጋር ፖዝ አድርጋችሁ አስቡ ይህ አርሶ አደር ምን እያደረገ ነው ያለው እህል እየወቃ ነው አይደለም እና ይሄ እህል አርሶ አደሩ ላይ ተጽዕኖ አለው አይደለም የሚመገበው ነው ወይም የሚሸጠ ነው ስለዚህ ይሄ አንደኛው የኤንቫይሮንመንቱ አካል ሲሆን እህሉ የሚበቅልበት መሬት ደግሞ ሁለተኛው የኤንቫይሮንመንት አካል ይሆናል ለዚህ አርሶ በተጨማሪ ከብቱ የሚያርስበት ከብቶች የሚወቃበት ከብቶች ሌላኛው የኤንቫይሮንመንት አካል ነው እንደ ሰው በመሆኑና የሚተነፍሰው አየር ሌላ ኤንቫይሮንመንቱ አካል ነው ፀሀይ የኤንቫይሮንመንቱ አካል ነው ምክንያቱም ካለ ፀሐይ ይሄ እህል አይበቅልም ነበረ በተጨማሪ ይሄን ምግብ የሚያበስልበት እንጨት ሌላው የዚህ አርሷደር የኤንቫይሮንመንት አካል ነው እስካሁን የጠቀስኳቸው የኤንቫይሮንመንት አካሎች እዚህ ፎቶ ላይ ከምናየው ተነስቼ ነው ነገር ግን ሌሎች ተጨማሪ ኢንቫይሮንመንት አካሎች ሊኖር ይችላሉ ለዚህ አርሶ ለምሳሌ ቤቱ የተሰራበት እንጨት ጭቃ ሌላው የኢንቫይሮንመንት አካል ሊሆን ይችላል የዚህ አርሶ የሚጠጣው ውሃ የሚገኝበት ቦታ ወይንም ወንዝ የዝናብ መኖር አለመኖር እንደዚህ ያልን ብዙ የዚህ አርሶ አደር አካልን መጥራት እንችላለን እናም ልብ እንዳላችሁ እንደሆነ እነዚህ የጠቀስናቸው ናቸው የኤንቫይሮንመንት አካሎቹ ሁሉ ለዚህ አርሶ አደር ህይወት በጣም አስፈላጊ የሆኑ ናቸው እነዚህ ባይኖሩ ይሄ አርሶ መኖር አይችልም አሁን ኤንቫይሮንመንት ምን እንደሆነ ተርታቸዋል እናም ሰዎች ላይና ሌሎች ህይወት ያላቸው ነገር ላይ ኤንቫይሮንመንት እንዴት ተጽዕኖ እንደሚያደርግም የገባችሁ ይመስለኛል በተጨማሪ እኛ ሰዎች ኢንቫይሮመንቱ ላይ ብዙ ተጽዕኖ እናደርጋለን በሰዎች እንቅስቃሴና ኑሮ የተነሳ አካባቢው እጅግ በጣም እየተጎዳ ይገኛል ለምሳሌ ከመኪናዎች ከአሮፕላን ከፋብሪካዎች የሚወጡ ጭሶች አየር ብክለትን እያስከተለ ይገኛል ሰዎች የሚጥሏቸው ቆሻሻ በተለይም የፕላስቲክ ቆሻሻ አካባቢውን ሃይቆችን ባህሮችን እያቆሸሸ ይገኛል በተጨማሪም የደን መጨፍጨፍ ጫካ የነበሩት አካባቢዎች ወደ በረሃ ወይንም ባዶ በድን የሆኑ ቦታዎች እየተቀየሩ ይገኛሉ እንደዚህ ያሉ የኢንቫይሮንመንት ለውጦች በምድር ዙሪያ ከባድ የሆኑ ጉዳቶችን እያደረሱ ይገኛሉ ለምሳሌ የጭስ ክምችት የመኪና የአውሮፕላን የፋብሪካ ጭስ ክምችት የአየር ንብረት ለውጥ እያስከተለ ይገኛል በእንግሊዝኛ ክላይሜት ቼንጅ ይባላል የክላይሜት ቼንጅ ጥሩ ምሳሌ ግሎባል ዋርሚንግ ነው ወይንም የዓለም ሙቀት መጨመር ይህም የሚከሰተው በጭስ ውስጥ የሚገኘው ካርቦን አየር ውስጥ በበዛ ቁጥር ከፀሐይ የሚመጣውን ሙቀት እዚህ ምድር ላይ ያስቀራል ስለዚህ የምድር ሙቀት እየጨመረ እየጨመረ ይሄዳል ጉዳቱ ታዲያ ምኑጋ ነው ልትሉ ትችላላችሁ ምድር በሞቀች ቁጥር በሰሜንና በደቡብ ዋልታ የሚገኙ ትላልቅ በረዶች መቅለጥ ይጀምራሉ ቀልጠውም ወደ ውሃ ነው የሚቀይረው አይደለ ሲቀልጥ በረዶ ውሃው ባህር ውስጥ ይገባል እናም የባህር ወለልን ከፍ ያደርጓል የባህር ወለል ከፍ አለ ማለት ደግሞ በባህር ዳርቻ የሚገኙ ከተሞች ይሰምጣሉ ማለት ነው የባህር ውሃ መብዛት ደግሞ በአንዳንድ አካባቢ ከባድ ዝናብ ያስከትላል ኃይለኛ ዝናብ በሚዘንብበት ጊዜ ደግሞ የመሬት መናድን ሊያስከትል ይችላል የመሬት መሸርሸርን ሊያስከትል ይችላል ጎርፍም ሊከሰት ይችላል በተቃራኒ ደግሞ የዓለም ሙቀት በጨመረ ቁጥር አንዳንድ አካባቢዎች ዝናብ ያጡና በጣም ይደርቃሉ በረሃ ሊሆኑ ይችላሉ ለም የነበሩት ጫካዎች ደግሞ በጣም ሲደርቁ የስድሳት የመከሰት እድሉ ከፍተኛ ይሆናል በተጨማሪ ምድር ላይ የሚገኙ እንስሶች እና ባህር ውስጥ ያሉ አሳዎች የአካባቢያቸው ሙቀት በጨመረ ቁጥር በዛ አካባቢ ውስጥ መኖር እየከበዳቸው ይሄድና አብዛኛው እንስሶች መሞት ይጀምራሉ ይህ ካርታ በአለም ዙሪያ የአየር ንብረት ለውጥ የሚያደርሰውን ጉዳት የሚያሳይ ነው እንደምታዩት ኢትዮጵያ በድርቅና በበራማነት ትጠቃለች ሌሎች የዓለም ክፍሎች ደግሞ በከባድ ዝናብ ከባድ አውሎ ንፋስ ማዕበሎች እየተጠቁ ይገኛሉ ስለዚህ ከዚህ ካርታ የምንረዳው ነገር ክላይሜት ቼንጅ አለምን ሁሉ ነው የሚነካው ሁላችንንም ነው የሚነካው እናም የአካባቢ ለውጥ እኔን አያገባኝም ማለት አንችልም ስለ ህይወት ብለን ስለ ሀገራችን ብለን እና ስለ መጪው ትውልድ ብለን ስለ አካባቢያችን መጨነቅ አለብን እናም ክላይሜት ቼንጅን ለመቀነስ ወይንም ለማቆም እያንዳንዳችን ሀላፊነት ተሰምቶን ድርሻችን መስራት i live in